ስሜ ፈንታውን አሸነፍ እባላለሁ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃቢጠና ወረዳ ማና ውስጥ አጉልት ቀበሌ በማና ጎጥ ነው። አሁን የምንሄደው ያው ካቶ አዲሶ አንዱ ዓለም ማሳ ነው። የሄው ማዳበሪያ አስተሻሽትን በባቄላ ዘር ላይ ያሳየናል ማለት ነው። ወደዚያ ነው የምንሄደው። ሰላም ነው? አይ ሰላም ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን። አሁን ያው በቲኔ ባቄላ ማሳ አለስልሳታል ቆንጆ አድርጋ። አዎ አዘጋጅቻታለሁ ለባቄላ ቢዬ ነው። ዛሬ ያው እንግዲህ በቀጠሯችን መሰረት የሄው ማዳበሪያ ተጠቅመ ባቄላ እንዴት እንደምትዘራ አዘራሩ ልታሳየኝ ነው የመጣው። ያው በቀጠሮ መሰረት ፈቃደኛ ነህ አይደል? አዎ ፈቃደኛ ነኝ፣ ያው እየጠበቅኩ ስለሆነ ፈቃደኛ ነኝ። በቃ እንግዲህ አሁንስ ያው ይሄን እንግዲህ የሄው ማዳበሪያ እንዴት አድርገህ እንደምትዘራው አሰራሩን እንዴት አድርገህ እንደምትዘራው ታሳየኛለህ ማለት ነው? አዎ አሳያለሁ። አሁን በሮችም ወደዚያ ለበልና ለልጆች ልስጠውና ወደ ተግባሩ እንሂድ። ባልሽ እንግዲህ አሁንስ ያው በሮች ለስጠውና ለልጆ አንተ ያው አስተሻሽቱ እንዴት እንደሆነ ታሳየኛለህ ማለት ነው? አዎ እሺ። አዲሱ አሁን ይህንን ሄው ማዳበሪያን በባቄላ ላይ ለመጠቀም ያነሳሳ ነገር ምንድን ነው? ሄው ማዳበሪያን ለመጠቀም ያነሳሳኝ ነገር በፊት ዳብና ዘሩን ጥዬ የዚያን ያህል ነበረ ውጤቱ። አሁን ግን ያው ታች አምናም ተጠቅሜበታለሁ። በጣም ልዩነት አለው፣ ምርታማነትን ይጨምራል። ስለዚህ አሁንም ያው ልጠቀምበት አዘጋጅቻለሁ። በጣም ጥሩ። እንግዲህ አሁን ጥቅሙን አስረድተኛል። አሁን በተግባር እንዴት እንደሚሰራ ቅደም ተከተሉን ልታሳየኝ ትችላለህ? አዎ አሳይሃለሁ። በሄው ማዳበሪያ ባቄላ እንዴት ታሽቶ እንደሚዘራ በቅደም ተከተል አሳይ። ተቀመጥና አቋሽ ታሽ ናቸው፣ በተግባር ላሳይ። አዲሱ አሁን እንግዲህ ሄው ማዳበሪያ አስተሻሽቶ ልታሳይ ነው። ግን አሁን ይሄን ለማሸት የሚያስፈልጉ ቁሳቁሶችን ልትነግረኝ ትችላለህ? አዎ አሳይሃለሁ። የሚያስፈልጉ ቁሳቁሶችን አንድ ባንድ አሳይሃለሁ። ዘሩን ያስፈልገናል። ይሄው የባቄላው ዘር ይሄ ሳፋ ነው። ውሃ ምናርሰው ስኳር ለአንድ ገዝም 5 መንኪያ ያስፈልገናል። ይሄው ይሄ የውሃ መለኪያ ለአንድ ገዝም ጆግ ነው፣ አንድ ያስፈልገናል። ይሄው ማዳበሪያ ይሄው ገዝቼ አዘጋጅቻለሁ። ይሄ ያው ካሸን በኋላ ይሄን ምናዳርቅበት ማናፍስበት ነው። ያው ይሄች ማዳበሪያችን ናት። ያው ማዳበሪያ ስንጠቀም ያው ዳብ ስለማይቀር ያው ጨምረን የምንጠቀም ስለሆነ ዳብም አቅርብ ያለሁ። አዲሱ አሁን ያው እንግዲህ ያው ማዳበሪያ አሽተን ለመጠቀም የሚያስፈልጉ ቁሳቁሶችን ነግረኛል፣ አሳይተኛል። አሁን ደግሞ ተግባሩን በቅደም ተከተል እንዴት ታሽቶ እንደሚዘራ ልታሳየ ትችላለህ ማለት ነው? አዎ ይኸው ማዳበሪያ እንዴት አሁን ደግሞ በተግባር እንዴት እንደሚታሽ ቁሳቁሶችን አሳይቻለሁ። እንዴት እንደሚታሽ አሳያለሁ። ጥላ ስር ነን። ይኸው ማዳበሪያ ለማዘጋጀት ይኸው ሳፋ ያስፈልገናል። ሳፋው ይኸው፣ ከዚያ ውሃ ያስፈልገናል። ከዚያ ስኳር ያስፈልገናል። አምስት መንኪያ ያስፈልገናል።
ነው የሚያገለግለን? ስኳር እየተጠቀምኩ ነው ማለት ነው። ስኳሩ የሚያገለግለን ማጣበቂያ፣ ከዘሩ ጋር ማያያዣ ማጣበቂያ ነው የሚያገለግለን። ይኸው ሁለት አረጃለሁ። እናሟሟለን። ማሬ በደንብ ነው ሳይንስ ከምደ ይዘናል። አዎ በደንብ እናሟሟለን። ያው እንግዲህ ስኳራችን ሟምቷል። የተዘጋጀውን ዘር እንጨምራለን። ዘርህንም አሪፍ አድርጋ በጥራታ። አዎ አሪፍ። ይህን እንግዲህ ተጨመርነ በኋላ እንዲሁ አድልን በደም ዞሮቹ ሙሉ ለሙሉ እንዲነኩ። ያው አሁን ይሄ ዘር ያስጨምረኛል ማለት ነው። ማማው ዘር ጨምራለሁ። ያው ጨምሬያለሁ። ይህን ዘሮቹ እንዳይላጡብን በደም ጥንቃቄ ያስፈልገዋል። ካደረግነ በኋላ ይሄው ዘሮች ማንጣፈፊያ ይሄው አስፈሪና ምንቻለው እሱ ጋር በደንብ ዘርግተ ጣፋፍ ስለሚል ታቆየዋለ ማለት ነው። ያው ይሄን በደንብ እንዘረጋለን። ለምንድነው የምትዘረጋው? አዲሱ እሱ ጋር አሁን ያው እንዘረጋው በደንብ ዘሮቹ እንዲንጣፈፉልን ነው የምንዘረጋ። በደንብ አንድ ባንድ እንዘረጋለን። ያው ሁሉን ነገር ጨርሰናል። ጣፋፍ ማለቱን ለማያት ያው በመዳፋችን እናነሳለን። ከዚህም በኋላ ጣፋፍ ማለቱን ታየነ ከአምስት በላይ ካነሳን ይኸው ማዳበሪያ እንጨምራለን ማለት ነው። ያው ይኸው ማዳበሪያ ከመጨመራችን በፊት ላስቲኩ ላይ የተወሰነ እናሸዋለን። እንዲህ ይኸው ማዳበሪያ እንዲታታ ማለት ነው። አዎ እንዲታታ እናሸዋለን። ያው እንግዲህ ዘራችንን ትንታልነ በኋላ ወደ ደረቅቃን እንመልሳለን። ይህን ታደረግነ በኋላ ይኸው ማዳበሪያ እንፈታለን። ይህን እናደርጋለን። ታሽ ይሄን ያሳያሽ እንግዲህ ታሳየናለህ ማለት ነው። ደን እናገናኛለን ያሽን። ይሄን ስናሽ ሙሉ ለሙሉ ባቂሏችን እያንዳንዳቸው እንዲያገኘው እናደርጋለን። በጥንቃቄ እያሻቸው ነው ማለት ነው። በጥንቃቄ ባክተሪያዎች ብዙ ስላሉ እንዳይሞቱብን። ይህን ያው እንደምታየው እንግዲህ ያው ሙሉ ለሙሉ እስከሚጠቁም ድረስ አሽቸዋለሁ። አሽተሻሽቱ ራሱ በጣም አሪፍ ነው። አዎ በደንብ አሽቻለሁ። ይቺ ሌላም ስላለኝ ይቺ ግማሹን ዘር ደግሞ በኋላ የምታገናኝበት ማለት ነው። ግማሽ ዘር ይሄ ታሽቶ ስለማያድር ይቺ በጥንቃቄ ትቀመጣለች ፀሐይ እንዳያያት። ይህንን አሁን ዛሬ ዛሬ ልትዘራው ነው ማለት ነው? አዎ ይህን ዛሬ ዘራለሁ። ያው እንግዲህ ይህንን ካደረግ በኋላ አሁን በጥንቃቄ እየቀናነስ ወደ ዘር ልትወስድ ነው ማለት ነው? አዎ ይህን አደረግ በኋላ ዘሮችን ጥላ ውስጥ አስቀምጣለሁ። እየቀነሱ ዘራለሁ። በጣም አሪፍ። እሺ በጣም ጥሩ። እንግዲህ አዲሱ አሁን ሁሉን ነገር አከናውናል። ስንሰራ መድረግ ያለበት ጥንቃቄ ምንድን ነው ትላለህ? ያው ይህን ስንሰራ ያው መጀመሪያ ያው ማዳበሪያን ስናዘጋጅ ያው ቅድም እንዳሉ ጥላ ስር ነው፣ ፀሐይ ማያት የለበትም። ሁለተኛው ያው ዘሮችን
እንዳይላጡ በመናሽበት ወቅት ዝጋር ግን ነው መናሽ እንዳይላጡብን። ሌላው ያው ስናርስ የፊት የፊቱን እየወሰርነ ስንዘራ ትንሽ ትንሽዋን ነው ምንጥል። ያ ተርፎ ማደር የለበትም የታሸው ተርፎ ማደር ስለሌለበት ትንሽዋን ነው ምናሽ። እና የፀሐይ ብርሃን ማያትም የለበትም የፊት የፊቱን ተሎ ነው ማላበስ ያለበት። ስየተዘራ ወዲያውኑ መለበስ አለበት ማለት ነው። አዎ ወዲያውኑ ነው ማላበስ ያለበት። እሺ አዲሱ በጣም ጥሩ። እንግዲህ አሁን ይሄንን ይሄው ማዳበሪያ አጠቃቀበል በደንብ ነው አብራርተ ያሳየኝ። በዚህ አጋጣሚ ለሌሎች አርሶ አደሮች ምን መልእክት አስተላልፋለ? እሺ እኔ አሁን የሌሎች አርሶ አደር በዚህው ማስተላልፈው ቢኖር ያው ይሄው ማዳበሪያን አንዳንዶቹ ሲጠቀሙ ዳብ አይጠቀሙም እና ለዳብንም ይሄው ማዳበሪያንም ተጠቅሞ ምርታማና ምርታማነትን ጨምረው እንዲጠቀሙ በዚህው አስተላልፋለሁ። አዲሱ እንግዲህ ስላካፈልከኝ መልካም ተሞክሮ በጣም አመሰግናለሁ። ይሄን ተሞክሮ አይተው ሌሎች አርሶ አደሮች እንዲማሩ ይሄን ስላካፈልከኝ በጣም ነው ማመሰግን። በል እንግዲህ አይዞ ጠንክረህ ይሄን ዘርህን ያገኘውን ዘር በጥንቃቄ ዘራ ታመሻለህ። በልቻው እንግዲህ ይሄ ላይ በልሽ ቻው። እኔም በልቻው እሺ በልሽ ሰላም። እሺ እንግዲህ ተመልካቾቻችን አቶ አዲሱ አንዱ አለም ባቄላን በህያው ማዳበሪያ አሽቶ መዝራት ተሞክሮን አካፍሎናል። ይህንን ያካፈለንን ትምህርት ወይም መልካም ተሞክሮ ወስደን ሁላችንም ደግሞ በየራሳችን እንድንተገብር ስል በዚሁ መልእክቴን አስተላልፋለሁ።